ወደ ብልጽግና ፓርቲ እንደማይቀላቀል ጠቅላላ ጉባኤ ጠርቶ ውሳኔ ያሳለፈው ህዝባዊ ወያኔ ሓርነት ትግራይ ህወሓት ኢህአዴግ የፈረሰበት አካሄድ ህገወጥ ነው ብሎ እንደሚያምን ተናግሯል። ወጥቼበታለሁና ቀድሞ በጋራ ያፈራነውን ንብረትም አካፍሉኝ እያለ ነው። ለመሆኑ ህወሓት ንብረት አካፍሉኝ የሚለው የትኛውን የኢህአዴግን ንብረት ነው? ክፍፍሉስ እንዴት ባለ ሂደት ሊከወን ይችላል? በቅርበት ለሚያውቁ ፖለቲከኞች ጥያቄዎቹን አንስተን ቆይታ አድርገናል። ህወሓት በመግለጫው የጋራ ሀብትና ንብረትን በተመለከተ መብትና ጥቅሜን ለማረጋገጥ ማንኛውንም አይነት ህጋዊ መንገድ እጠቀማለሁ የሚለው በኢትዮጵያ የፖለቲካ ፓርቲዎች ህግ የፖለቲካ ፓርቲ ንብረት ማፍራት እንደማይችል የሚከለክል መሆኑን አያውቁም ወይ ይላሉ የፖለቲካ ተንታኙ አቶ ሙሼ ሰሙ። በኢህአዴግ ደረጃ ነው ንብረት መከፋፈል ማድረግ የሚችሉት። ኢህአዴግ ንብረት አለው ከተባለ ደግሞ ሲጀመር ህገ ወጥ ንብረት ሊኖረው አይገባም። ፖለቲካል ፓርቲዎች ንብረት ሊኖራቸው አይገባም በኢትዮጵያ ህግ መሰረት። ምክንያቱም የገቢ ምንጭ መዋጮ ነው ወይንም ደግሞ የተለያዩ ዝግጅቶችን በማድረግ የምታገኙ ገንዘብ ነው ወይም ከመንግስት የሚደረግልሽ ድጎማ ነው። ከዛ ውጭ ፋብሪካ አቋቁመሽ ቤት ይዘሽ ህንፃ ሰርተሽ አከራይተሽ ምሽት ገቢያት ንብረት የላ ሊኖራቸው የሚችለው እንግዲህ ቢሮዎች ነው። ቢሮዎችንም ቢሆን ሊኖራቸው የሚችለው በኪራይ የሚይዟቸው ቢሮዎች ናቸው መሆን ያለባቸው። የኪራይ ቤቶች ነው ሊኖራቸው የሚችለው። የሰሩት ህንፃ የለም ኢትዮጵያ ውስጥ የገለቡት ነገር የለም። ኢህአዴግ አንድም ነገር ገንብቶ አያውቅም ከራሱ ኬስ። ስለዚህ ንብረት የላቸውም። ንብረት አለን ካሉ የአባላት መዋጮ ነው። የአባላቱን መዋጮ መካፈል ይችላሉ። የመጀመሪያው ነገር። ሁለተኛው ነገር የፓርቲ ስራቸውን ለማካሄድ የሚያስፈልጓቸው ቁሳቁስ ይኖሯቸዋል። ኮምፒውተር ጀምረሽ የተለያዩ ወረቀቶች፣ ህትመት ስራዎች የመሳሰሉት፣ ምናልባት መኪናዎች፣ እነዚህ ንብረቶች ሊካፈሉ ይችላሉ። ይሄ ደግሞ ትልቅ ጉዳይ ሆኖ በጠቅላላ ጉባኤና በአጀንዳ መልክ ቀርቦ ሊወሰንበት የሚገባው ነገር አይደለም። በቃ አንድ ፒኤልሲ ሲፈርስ ህጉ ላይ በሰፈረው አንቀጾች መሰረት ንብረት ይከፋፍ። ስለ ጉዳዩ የጠየቅናቸው ሌላኛው ፖለቲከኛ አቶ ግርማ ሰይፉ በበኩላቸው ከዛኛው ጎራ ህወሓት አካፍሉኝ ብሎ ሊጠይቀው የሚችለው ንብረት ምናልባትም በክልሉ የሚገኙ ቢሮዎቹን ሊሆን ይችላል ባይ ናቸው። ህወሓት ያለው በትግራይ ክልል ያሉ የህወሓት ጽህፈት ቤቶች ናቸው የኢህአዴግ ንብረት ማለት ነው። ስለዚህ እሱን የሚወስዱበት አይመስለኝም። በኢህአዴግ ጉያ ስር የነበሩ ፖለቲከኞች በመጽሐፍ ጭምር እንዳሳተሙት ግንባሩን የመሰረቱ አራቱ ፓርቲዎች በኢንዶመንት ስም ያቋቋሟቸውና በቢሊየን የሚቆጠር ብር የሚያንቀሳቅሱ የተለያዩ ተቋማት ባለቤቶች ናቸው ይባላል። ከትራንስፖርት አገልግሎት ሰጪ እስከ ፋብሪካ፣ ከአስመጭና ላኪ እስከ ሚዲያ ተቋማት ባለቤት መሆናቸውም ይነገራል። ህወሓት የጠየቀው የሀብት ክፍፍል ይህንንስ አይመለከትም ወይ? ከሆነስ ክፍፍሉ በምን መንገድ ሊሆን ይችላል ላልናቸው አቶ ግርማ ሰይፉ እሱ ጋር ግንኙነት የለውም። ለምሳሌ ኤፈርት ላይ አዴፓ ምንም እንትን ታይትል የለውም። ምክንያቱም ኤፈርት የህወሓት ብቻ ነበር እንጂ ኢህአዴግ አልነበረም። ስለዚህ የጋራቸው የሚባሉት አሁን ለምሳሌ እነ ፋና፣ ዋልታ፣ ዋፋ ምናምን የሚባሉት የሚዲያ ተቋማት የጋራቸው ናቸው። እነሱ ዲንሾም ኤፈርትም ጥረትም አዋጥተው ነው ያቋቋሙ። ስለዚህ እሱን አሁን ለምሳሌ ኤፈርት ሊያደርግ የሚችለው ከዋልታ ወጥቻለሁ ድርሻ የሚሰጠኝ ማለት ይችላል። አሁን ይህንን ማን የሚከለክለው? ከፋናም ወጥቻለሁ ድርሻ የሚሰጠኝ ማለት ይችላል። እንደ ባህላት ሲሆን ማለት ነው። በህወሓትነት አይደለም አሁን ፋና ውስጥ ወይም ዋልታ ውስጥ ያለ በኤፈርት ነው። ኤፈርት ደግሞ ራሱ ኤፈርት የሚባለው የቢዝነስ ተቋም ደግሞ የተቋቋመው በግለሰቦች ነው። ስለዚህ እነዚያ ግለሰቦች ቢዝነስ ማቋቋም አትችሉም ሊባሉ አይችሉም፣ አቋቁመዋል። ስለዚህ ኤፈርት አለ። ከዛ ኤፈርት ደግሞ አክሲዮን ገዝቶ ፋናን፣ ዋልታን፣ ዋፋን አቋቁመዋል። ሂሳብ እናወራርድ ከተባለ አሁን በክልል መንግስታት ስር በመንግስት የልማት ድርጅት ስም እየተዳደሩ የተባሉ እንደ ጥረትና ኢፈርት ያሉ ግዙፍ ገንዘብ የሚያንቀሳቅሱ ተቋማት ሀብቱን ከየት አመጡት? መነሻቸው ምንድን ነው? እንዴትስ እዚህ ደረሱ? የሚለውንም መመርመር ይቻል ነበር የሚሉት አቶ ግርማ፣ እዛ ንትርክ ውስጥ መግባት ግን አያስፈልግም የሚል አቋም አላቸው። ባለፈው እንትን ላይ መነዛነዝ ብዙ ጠቃሚ ነው ብዬ አላስ። አቶ ሙሼ ግን በአቶ ግርማ አቋም አይስማሙም። እንዲያውም ስለ ንብረት ክፍፍል ከመወራቱ በፊት ራሱን የቻለ አንድ ኮሚሽን ተቋቁሞ ተቋማቱን መመርመርና ማጥናት ይገባል ባይ ናቸው። ክልሎቹ ስራሳቸው ሲቀበሉ በምን መስፈርት ነው የተቀበሏቸው? ዝም ብሎ አንድ ሰው ከመሬት አንስቶ የሚሰጣቸውን ገንዘብ በሙሉ ክልሎቹ መቀበል አለባቸው? ህጋዊ ነው ያ ገንዘብ? በተለያየ መንገድ እኮ ገንዘብ ይመጣል። ገንዘብ አለሽ ማለት እኮ ህጋዊ መሰረት አለሽ ማለት አይደል? እነዚህ ኢንዶመንቶች የድርጅቱ የፓርቲዎቹ ንብረቶች ናቸው እስከምናውቀው ድረስ። ዛሬ ኢንዶመንት ተብለው ባለቤት ተበጅቶላቸው በዛ ባለቤት አማካኝነት ቢተዳደሩ ውሎ አድሮ ገንዘባቸው የፓርቲዎቹን ፍላጎት ለማሟላት የሚውሉ ናቸው። የኢንዶመንቱን ቦርዶችም ሆነ አመራሮችም በሙሉ የድርጅቶቹ የፓርቲዎቹ አባላት ናቸው። ይሄ የምልሽ በተለያየ መንገድ ሰርተፊኬትን የመስጠት መብት ስላለሽ ብቻ፣ ሰርተፊኬት ሰጪ ስለሆንሽ ብቻ የምትፈልጊውን ድርጅት ህጋዊ መስፈርቱን ሳሟላ ኢንዶመንት ስላልሽው ፔልሲ ስላረግሽው ሼር ካምፓኒ ስላረግሽው ይሆናል ማለት አይደል? ያው አንቺ ስልጣን ላይ እስከተቀመጥሽ ድረስ ይወዳል። ከስልጣን ስቶች ግን ጠይቂበት ጊዜ ሲመረጥ ጠይቂበታለሽ። አንድ ኮሚሽን ተቋቁሞ ሀብት ከየት ነው ያገኙት? እንዴት ነው ያፈሩት? በምን መንገድ ነው
ሀብታም የሆኑት የሚለውን ከታክስ ሲስተማቸው ጀምሮ መፈተሽ አለበት። መከፋፈል ካልሽ እኮ እንግዲህ በራውስ በነበርሽበት ጊዜ በጉልበት የወሰድሽውንም የተዘረፈውንም የተፈራውንም ሀብት እንደ ድርጅት ሆነሽ ያፈራሽው ነው የሚሆነው እኮ። ያን እንዴት ነው የምትከፋፈዩ? በምን ስታቀዋለሽ? መዝገብ አለሽ ወይ? ዛሬ ያለውን ገንዘብ ነው የምትከፋፈዩ? ያ ከሆነ ደግሞ ከክፍል በፊት በአግባቡ ከአንደኛው ቀን ጀምሮ ታክስ ከፍለሻል ወይ? ህዝብ የሚገባውን ነገር ከዚህ ከእነዚህ ተቋማት በታክስ መልክ ገቢ አድርጎ አግኝቷል ወይ? አንድ ሰው ግብር አልተከፈለም ተብሎ እኮ ለአመታት እስር ቤት ይማቅቃል። የህዝብ ሀብትስ የለበትም ወይ? በጦርነቱ ጊዜ የተዘረፈ የተወረሰ በተለያየ መንገድ የተወሰደ ሀብት የለበትም ወይ? ይህ በምን ይታወቃል? አዲሱን ብልጽግና ፓርቲ አልቀላቀልም ተፋትቻለሁ ያለው ህወሀት አብረን በጋራ ያፈራነውን ሀብት ቆጥራችሁ አስረክቡኝ አካፍሉኝ ሲል ያነሳው ጥያቄ በተለይ ኢህአዴግ ከህግ ውጪ በኢንዶመንት ስም ከኢትዮጵያ መንግስት ቀጥሎ ከፍተኛ ገንዘብ የሚያንቀሳቅሱ የተባለላቸውን የሀገሪቱን ምጣኔ ሀብትም የሚቆጣጠሩ የተባሉ ተቋማቱን በተመለከተ ከሆነ የክፍፍሉ ሁኔታ እንዴት እንደሚሆን ጊዜ የሚፈታው ይሆናል።